የኢትዮጵያ የኢኮኖሚ ባለሙያዎች ማህበር የፋይናንስ ዘርፉ ለዓለም ገበያ መከፈት የሚያስገኛቸውን ጥቅሞችና ጉዳቶችን የሚዳስስ ጥናት አቅርበዋል። የማህበሩ ጥናት አቅራቢ የሆኑት ዶክተር ፈጠነ ቦጋለ የውጭ ባንኮች ወደ ኢትዮጵያ ሲገቡ የሚያመጡት ጥቅም ምን እንደሆነ ይገልጻሉ። ብዙ የገጠሩ ህብረተሰብ ከተማ ላይ ስናይ ባንኪንግም የኢንሹራንስም የሌሎችም ፋይናንሻል ሰርቪስ ምን ነው የተገለለ ህብረተሰብ ነው ያለው እና እነዚህ ቢመጡ ቢያንስ እዚህ አሁን ከተማ ውስጥ ብቻ ኮንሰንትሬት ያደርጉ ባንኮችም ኢንሹራንሶችም ወደ ገጠር መሄድ ገጠር ብዙ ኦፖርቹኒቲ እንዳለ የመሄድ ነገር ይኖራል እና ያን ነገር ይዘው ይመጣል ብለን እናስባለን። ትልቁ ያ ነው። ሌላ አሁን ትላልቅ ባንኮች ሲመጡ የውጭ ኢንቨስተር ይመጣል፣ ምክንያቱም ገንዘብ ምንጭ አለ። ስለዚህ ከዛ ወስዶ አፍረው ነው የሚመጡ። ብሔራዊ ባንክ በአግባቡ ሳይዘጋጅ የውጭ ባንኮች ቢመጡ ግን ጉዳትም ሊያስከትሉ ይችላሉ ብለዋል። ለምሳሌ አሁን አንድ የሆነ ነገር ቢከሰት እነዚያ ባንኮች ያን ገንዘብ ይዘው ይመጣል እና ወደ አጠቃላይ ክራይሲስ ምናል ካውስ ውስጥ ነው የሚያስገቡት እና የባንክ ካውስ ደግሞ አንድ ባንክ የሚቆም አይደለም። አንዱ ባንክ ካውስ ቶሎ ወደ ሌሎች ባንክ ይተላለፋል፣ ከዛ ወደ ኢኮኖሚ የሚተላለፈው እና የብዙ ሀገሮችን ስናይ የኤሽያን ክራይሲስ ምንለው፣ የላቲን አሜሪካ ክራይሲስ ምንለው፣ ኢቨን የ2007 2010 ይሄ አጠቃላይ ዓለም አቀፍ ክራይሲስ ያልነው ካውስ የነበረው ሰው መነሻው ባንክ ነው እና እኛ ጋር በደንብ መጠንቀቅ አለብን የዚህን ችግር። ሌላኛው የሀገር ውስጥ ባንኮችን የማውሰድ ነገር ይኖራል፣ የእነሱን ሼር ምንለው። ስለዚህ ምን የማሆን ነገር አለ፣ እየገዙ መጠቅለል ሞኖፖሊ ይሏል። ሁለት ሶስት ባንኮች እነዚህ ባንኮችን በሙሉ ሊወስዱባቸው ይችላል። ስለዚህ ያ ጉዳት ሊኖር ይችላል። የቁጥጥር አቅማችን በደንብ ካላደገ እነዛ ጉዳቶችንም ይዘው ይመጣሉ ብለን መስሎ ጥናቱ የሚያሳየው ያም ነው። የሚመጣውን ተጽዕኖ ለመቋቋምም የሀገር ውስጥ ባንኮች መዋሃድ አለባቸው ሲሉ ገልጿል። መንግስትም እየደገፈ ያለው ይሄ መርጀር የሚለው ሁለት ሶስት ባንኮች አንድ ላይ ተዋህደው ትልቅ ባንክ መፍጠር። ስለዚህ እነዛ ባንኮች ሲመጡ መቋቋም ይችላል። የኢትዮጵያ ባንኮች ማህበር ዋና ጸሐፊ አቶ ደምሰው ካሳ በበኩላቸው ጫናውን ለመቋቋም ባንኮቹ ይዋሃዱ የሚል ምክረ ሀሳብ ለመስጠት ጊዜው ገና ነው የሚል የግል አስተያየት ሰጥቷል። ናሽናል ባንክ ባንኮቹ 5 ቢሊዮን ካፒታል እንዲያሳድጉ 5 ዓመት ሰጥቷል። ይሄ በሌለበት አሁን በዘመቻ ትዋሃዳላችሁ ቢባል ለምን? መቼ የአምስት ዓመታችን መጨረስ ነው? ባንኮቹ በአምስት ዓመት 5 ቢሊዮን ብር አምጡ ብሏል። 5 ቢሊዮን ብር ሊየሰራ ሊመጣ ይችላል። ገና ለገና የውጭ ባንኮች ይመጣሉ ተብሎ ግርግር መፈጠር የለበትም። ፋይናንስ እርጋታን ይፈልጋል። ፋይናንስ አርቆ ማሰብን ይፈልጋል። ምክንያቱም ተያያዥ ነው፣ የአገር ምሰሶም ስለሆነ ማለት ገንዘብ። ናሽናል ባንክ አንደኛ ራሱን ሬዲ ማድረግ አለበት። ሬዲ ሲባል ደግሞ ዝም ብሎ በደምሳ በግልጽ በሚታይ መልኩ ዝግጅቱን ማሳየት አለበት። የአዋሽ ባንክ ባልደረባ የሆኑት አቶ ቴዎድሮስ ኃይሉም የሀገር ውስጥ ባንኮች ይዋሃዱ የሚለው ሀሳብ መታየት አለበት ብለዋል። መንግስት ለባንኮች ፍትሐዊ የውድድር ሜዳ እንዲፈጥርም ጠይቋል። እኔ ሊንኬጁም ብዙ አላገኘሁትም። ኢትዮጵያ ውስጥ አንድ ላይ መዋሃዳቸው ምን ሊፈጥርልን ይችላል የሚለውን በደንብ ማሰብ ይፈልጋል። ምክንያቱም ሊንኬጁን ካላገኘ ነው፣ ከውድድር ጋር ያለው ግንኙነት ካላገኘ ነው ምንም ሊኖር ስለማይችል ፖሊሲ የሚቀርጹ አካላት እሱ ላይ ትኩረት አድርገው ሁሉም የኢንዱስትሪ ፕሌየርስ እኩል ሊወዳደሩበት የሚችሉትን ነገር መፍጠር አለባቸው። የውጭ ባንኮች በሚመጡበት ጊዜ ምናልባት ፌር የሆነ ኮምፒቲሽን ላይኖር ይችላል። ለምሳሌ ካፒታላቸውን ይዘው ይመጣሉ በፎሬን ከረንሲ። ነገር ግን ከካፒታላቸው በላይ ፎሬን ከረንሲ ወደ ሀገር ውስጥ የሚያመጡ ከሆነ፣ ሌላ ቦታ ላይ የተገኘ ፎሬን ከረንሲ ወደ ሀገር ውስጥ ኢንጀክት የሚያደርጉ ከሆነ ሾርት ተርም ያለውን የፎሬን ከረንሲ ችግር ሊያስወግድ ይችላል የአጭር ጊዜ። ወደፊት ግን ባንኩ ሴክተሩን አጠቃላይ የሚረብሽ ይሆናል ማለት ነው። ምክንያቱም አሁን ራሱ የምናየው አንዱ ባንክ የተሻለ ፎሬን ከረንሲ ካለው ትልቅ ከስተመሮች ወደ ሌላው ባንክ ወዳለ ባንክ የመዞርና አንዴ ዲፖዚትም የማዞር ሌሎችም ሪሶርሶቻቸውን የማዞር ነገር አለ። የጥናት አቅራቢው ዶክተር ፈጠነ ቦጋለ መንግስት ኢኮኖሚውን ካረጋጋው በኋላ የፋይናንስ ዘርፉን ቀስ በቀስ ለውጭ ባንኮች ቢከፍተው የተሻለ ጥቅም ሊገኝ ይችላል ይላሉ። ሌሎች አገሮች ላይ ልምድ ያየ ነው ምንድን ነው ቀስ በቀስ መክፈል በሂደት። ሌላኛው ደግሞ በጣም መጠንቀቅ ያለብን የኢኮኖሚ ሁኔታ ምን ይመስላል። ይህን የኢኮኖሚ ችግር ለመፍታት ከሆነ እንደገና ሌላ ካውስ ነው የሚፈጥረው። የብዙ አገሮች ሌሰንም ይሄ ነው ይነግራል። የችግራቸውን ለምሳሌ የፎሬን ከረንሲ ችግር አለብንና ውጭ ባንኮችን መክፈት አለብን ብለው የከፈቱ ሀገሮች ብዙ ከውስ ውስጥ የገቡ ሀገሮች አሉ። ስለዚህ ምንድን ነው መንግስት ማሰብ ያለበት የሚመስለኝ እኔ ጥናቱ የሚያሳየው ከሌሎች ሀገሮች ልምድ የሚያሳየው መጀመሪያ ኢኮኖሚ መረጋጋት አለበት።
ለምሳሌ አሁን ያለው ኢንፍሌሽን ከፍተኛ ነው ይሄ ብሩ ድነት ምን ነው አይደለ እሱ ከፍተኛ ነው ዴፊሲት ምን ነው የውጭ ምንዛሬ ችግር አለ እነዚህ ችግሮችን ከፈተ በኋላ ሊከፍት አከጉዳት ይልቅ ብዙ ጥቅሞች ማግኘት ይቻላል። በመድረኩ የተሳተፉ የብሔራዊ ባንክ ባልደረባ አቶ ፍሬዘር አያሌው ደግሞ የውጭ ሀገር ባንኮች ወደ ኢትዮጵያ ሲገቡ እንዴት መስራት እንዳለባቸው የሚያሳይ ደንብ በግልጽ መቀመጡን ተናግሯል። ይሄ ውሳኔ ሲወሰን የባንኪንግ ኢንትሪ ሞዳሊቲዎች ተብሎ ዲፋይን የተደረጉ አሉ። አሁን ላይ እነሱም አንደኛ የውጭ ባንኮች ኢትዮጵያ ውስጥ ሰብሲጀሪ ወይም ደግሞ ተከሰላ ካምፓኒ እንዲከፍቱ ማስቻል፣ ከሎካል ባንኮች ጋር በጆይንት ቬንቸር አብረው እንዲሰሩ ማስቻል ቅርንጫፍ ከፍተው እንዲሰሩ ማስቻልና የመሳሰሉት ናቸው። እንግዲህ ዋና ዋና ኢንትሪ ሞዳሊቲዎች የተባሉት የሚኒስትሮች ምክር ቤት የኢትዮጵያን የባንክ ዘርፍ ለውጭ ኢንቨስተሮች ለመክፈት የወሰነው ነሐሴ 28 ቀን 2014 ዓ.ም እንደነበር ይታወሳል። ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ።